ጌትነት ጋሻው ይባላል። በወንበርማ ወረዳ ግብርና ጽህፈት ቤት የእርግን ቀበሌ ግብርና ጽህፈት ቤት ኃላፊ ነኝ። ዛሬ የአርሶ አደር ሞላ ታመነ የስንዴ በመስመር አዘራር ተሞክሮን ለማሳየትና በመስመር ሲዘራ የሚስተዋሉ ችግሮችን ማለትም የዘር መጠን አብስቶ መጠቀምና ሙሉ ግብዓቶችን ማዳበሪያና ከመስመር መስመር ያለውን እርቀት አለመጠበቅ ሲሆኑ የእነዚህን ሁሉ ችግሮች መፍትሄ አርሶ አደሩ እንዴት ለመቅረፍ እንደሚሰራ በትኩረት እንድትከታተሉን። እሺ፣ እዚህ ቤት ሰላም ናችሁ? እንዴት ናችሁ? ሰላም ነው? እንዴት ናችሁ? ሰላም ነው? እንዴት ናችሁ? ሰላም ናችሁ ወይ? እንዴት ናችሁ? ሰላም ነው? አማን ነው? እንዴት ናችሁ? ሰላም ነው? ወሞላ ያው ዛሬ በተቀጣጠር ነው መሰረት የመጣሁት የስንዴ አዘራራት ማለትም የስንዴ በመስመር አዘራርን ተሞክሮ ከሌሎች አርሶ አደሮች ለማስፋት ነው የመጣሁት። ጋሽ ጌትነት ያው እዚህ ድረስ መጣይ ስንዴ በመስመር ለማዘራትና ለሌላው አርሶ አደር እንዳሰፋ በምክረ ሀሳቡ መሰረት መዝራት እንዳለብኝ አንተ ባልህኝ አገባብ ለመዝራት ዝግጁ ነኝ፣ ፈቃደኛ ነኝ። ጥሩ አዋሞላ እንግዲህ አሁንስ ያው ፈቃደኛ ከሆንክ ተሞክሮን ለማስፋት ስንዴ በመስመር ለማዘራት የሚያስፈልጉን ግብዓቶች ምን ምን ናቸው? ያው ጋሽ ጌትነት ስንዴ በመስመር ለመዝራት የሚያስፈልጉ ግብዓቶች የመጀመሪያው ምርጥ ዘር ነው። ምርጥ ዘር ስንዴ ነው። ይሄው ተዘጋጅቷል። የሚያስፈልገው የዘር መጠን በሄክታር ወይም በአራት ግብዓት 100 ኪሎ ግራም ወይም አንድ ኩንታል ዘር ያስፈልገዋል። እንደምታየው እኔ ያው ያዘጋጀሁት ሁለት ገመድ መሬት ነው። የምጠቀመውም 50 ኪሎ ግራም ዘር ነው። ዘሩም ታይ የሚባል የምርጥ ዘር ዝርያ ነው። ለምንድን ነው ምርጥ ዘር የሚያስፈልግ? ምርጥ ዘር የሚያስፈልገው አንደኛ ታካባቢው ዝርያ ምርጥ ዘር ብንጠቀም በሽታ የመከላከል አቅም አለው። በጣም ጥሩ። ሁለተኛ ደግሞ ምርጥ ዘር ስንጠቀም የምርት ጭማሪ ይኖረዋል። ከዚህ አንጻር ነው ምርጥ ዘርን መርጠን አርሶ አደሮች የምንጠቀም። እችን እንስርና እዛ እናርገ ሌላው ዝም በጣም ጥሩ። ሌላ የሚያስፈልግ ግብዓት የለም አቶ ሞላ? ሌላ የሚያስፈልገው ግብዓት ኤንፒኤስ እና ዩሪያ። እሺ፣ አንዱ ኤንፒኤስ ይሄ ነው። ዩሪያው አለ? መጠኑ ያው የማዳበሪያ መጠን ወይም ኤንፒኤስ በሄክታር የምንጠቀመው አንድ ኩንታል ነው በሄክታር። እኔ ግን ምዘራው ሁለት ገመድ ስለሆነ አንድ ቀረጭት ነው ያዘጋጀው። ይሄን ለመዝራት አስቤያለሁ ነው። ሌላስ ምን ያስፈልጋል? ዩሪያ ያስፈልጋል። እሺ፣ ዩሪያ በሄክታር 66 ኪሎ ግራም በዘር ወቅት? አዎ፣ በዘር ወቅት ያስፈልጋል። እኔ ግን አሁን ሁለት ገመድ ስለምዘራ 33 ኪሎ ግራም በዘር ወቅት ያስፈልገኛል ማለት ነው። በጣም ጥሩ። ሌላውን ቀሪውን ዩሪያስ ምንድን ነው የምታደርገው? ቀሪውን ዩሪያ ማለትም 67 ኪሎ ግራሙን በቅጠል ምክንያቱም ስንዴው ከተዘራ ከ35 እስከ 40 በጣም ጥሩ ቀን ከሆነ በኋላ በቅጠል ወቅት ይጠቀማሉ። በቃ እንደዛ ከሆነ እንግዲህ አሁንስ ይሄን አሁን ማቀላቀል እንጀምራለን ማለት ነው። የ33ቱን ኪሎ ግራም እና አንዱን ኩንታል ኤንፒኤስ እንትና 50 ኪሎ ግራም ኤንፒኤስ እዚህ ቀላቅለን ዘር ወደ ዘራችን እንሄዳለን ማለት ነው። ስለዚህ እንትን ይቀላል። እንግዲህ አሁንስ ይሄኛው በደንብ መቀላቀል አለበት። ከተቀላቀለ በኋላም ደግሞ ያው ሙሉ እንት መዋል ማደር የለበትም ምክንያቱም ጥሩ ስላልሆነ ማለት ነው። ከተቀላቀለ በኋላ የሚጠቅመው ነጩ የሚጠቅመው ዩሪያው ማለት ነው። ሰብሉ ቢጫ እንዳይሆን ወደ አረንጓዴነት እንዲቀይረው ነው። ኤንፒኤስ ደግሞ አጠቃላይ የእድገት ደረጃውን የሚወስነው ነው። በዚህ መሰረት ነው የጥቅሙ። ስለዚህም በደንብ አድርገን አዋህደን መዝራት አለብን ማለት ነው። ትርትብ የሚለው እንትን ማለት ቆቆሮውንም ምናልባት አንዳንድ ካለ በደ ማፈርፈዝ አለብን። በጣም ጥሩ። ይህን እንዲታዋን በኋላ ዩሪያው እንዳይተን መክተት አለብን። እሺ፣ ከተን ወደ ማሳ መውሰድ አለብን ማለት ነው። ወርቁ አግዘን ናግዘን እንዳይተ በጣም ጥሩ ላ
ካሰርነው በኋላ እንግዲህ ወደ ማሳ ሄደን ዘር እንጀምራለን ማለት ነው። አሁን ዘራችን ይዘን እንሄዳለን እንሰራለን። እንግዲህ አያቱ ይሄን ሁለቱን የሞላውን ስለማችልን ይችን ጎደል ዋናያችን አሁን ጭነን እንሄዳለን ዘሩን። አዎ እንግዲያውስ መዝረ መቃ ማስመጣናል። ያ አያቱ የምትበላው አምጪ። እሺ መዝሪያውን አስመጣናው ወላ መዝሪያውን ቃቅርፊ። በሉ ሂደ እን በሉ እሺ በሉ ደና በሉ እሺ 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 በሉ አቤ ያርኩት ማሩ ወጥደዋል እንዴ? ጠዋት ልጆች ሰው ድረስ ሄደዋል። አዎ እዚያው ይገኛል። እሺ እዚ ትመሽ ሙዲ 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 እሺ እሺ ሙዲ እሺ ግድፋት ግድፋት ተብላት ወዲህ ወዲህ እዚህ እዚህ ነው። እሺ በሮችን አምጣቸው ወለለው እሺ። እንደምታዩ ማሳው በደንብ የተዘጋጀ የለሰለሰ ነው። ከሶስት እስከ አራት ጊዜ ነው እንት የሚሉ ሳይንሱ የሚል አምስት ጊዜ ታረሰ ነው ለስልሷል። ምንም ነገር የለውም። በዚህ ላይ ለመዝራት ነው እንግዲህ ዝግጁ ይሆን ማሳው ለስላሴ ቀደም እንደተነጋገነ ነው። አሁን ያው ከመስመር መስመር ያለውን ርቀት የድግሯን ስፋት እና ያለን ማለት ነው። ከመስመር መስመር ስንት ነው? ስንት ነው? 30 ሴንቲሜትር ሴንቲ ነው። ስለዚህ አሁን ይሄ 30 ሴንቲሜትር እንት ይላል። አዎ ያሳየናል። እስኪ ሲለከው ከመስመር መስመር ያለው ርቀት 30 ሴንቲሜትር ነው። የኔ ድግርም የተዘጋጀችው በ30 ሴንቲሜትር ስፋት ነው። እንዴት አድርገን ያወቀተም እቺ 30 ሴንቲሜትር መሆኗል? ያው በሜትርም ማወቅ ይቻላል፣ በስንዝርም ልካለው በዚያ መሰረት ለክቶ ማወቅ ይቻላል። በጣም ጥሩ። እሺ እቺ እንትኑ ማለት ዘሩስ በስንት ሴንቲሜትር ነው መጥለቅ ያለበት? የዘሩ ጥልቀት ጥልቀቱ እንትን ማለት ያለበት ከሶስት እስከ አምስት ሴንቲሜትር ነው። ያ እንዲሆን ደግሞ እቃውን ማዳክ ማቆም ነው። በጣም የሚድክ ከሆነ በደንብ አርጋ አሁን እቺ በቃ ከሶስት እስከ አምስት ሴንቲሜትር ትቀልናለች ማለት ነው። በዚያ መሰረት ትዘጋጀች። እንትን ዘሩ አሁን ለምሳሌ ከሰላሳ ሴንቲሜትር ቢሰፋ ቢጠብ የሚያመጣው ችግር አለ? ከሰላሳ ሴንቲሜትር ቢጠብ ያው ዘሩ ይጠጋጋና የምግብ ሽሚያ ይፈጠርና የሚፈልገው ምርት ሳይገኝ ይቀራል። ትክክል ነው። እንደገና ደግሞ ከ3 እስከ 5 ሴንቲሜትር ጥልቀት ከሄደ ዘሮች መውጣት አቅማቸው ደካማ ይሆናል። ከዚህ አንጻር ነው አሁን በኋላ እንግዲህ መስመር ለማውጣት ነው እንዘጋጀው። እሺ አንተም ማርጋት ያለብህ ሄድ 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 ሄድ
ሂድ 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 በሉ ዘር ና ማዳበሪያ ዘገኝ ተመልሼ ነው ዝሩ ጎበስ ሂድ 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 አብራ አብራ ግርሙ ሄ ሄ ሎሚ ሎሚ ሄ ሄ ከሶስት ከአምስት ሴንቲሜትር ትለቃለች ዘራቆሙል አዎ ወጣው መስመር እያለበስ ሌላ እየቀደደ ሄዳለው ማለት ነው ታ ሄዴ ግርሙ ግርሙ ها رومي رومي نا رومي واو او يا ما دبر انا زراطط لا سايني ده غير ورسو ادر ما استماري عنديون اسكي اسكي اسايي اسايي ياو يا ما دبر يا متناچين بمتر 5 جرام نو 5 جرام مالت عند كوركي ከሩ ማለት ነው ያ ግን በእጃቸው እየዛቁ ነው ሲያረጉ ያያያቸው በእጃቸው የተዛቀው ደግሞ ራስ ነው ይቻለ ልካሉ ያልክ ላሳይ አሁን ምን አረገው በኢኔጅ ፍኝ ምን ያህል እንደሚይዝ በኮርክ እየለካን መጠኑን እናውቀዋለን ማለት ነው እሺ ይሄ 1 ሜትር ነው አዎ ይሄ 1 ሜትር ነው ይሄ እጄ ምን ያህል ሜትር እንደሚይዝ እየለካን ነው እሺ 2 ይሄ ለሶስት ሶስት አርግ ያለው አሁን አራተኛ ያያረኩ ነው አራተኛው ደግሞ አንዱ ሙሉ ይሄ ነው ሩባ ሩባ ይችላል አሃ ይችላል በዚህ መንገድ እየለካን ፍኛ ለአራት ሜትር ያዘ ማለት አራት እርምጃ ወይ አራት ሜትር አዎ ስለዚህ በእጃችን እናውቀው እንደዚህ ነው ማለት አዎ ይሄው እንደምታዩ እንግዲህ ለአራት ሜትር ወይ ለአራት እርምጃ በኮርኪው እንትን ብንለው በፍኛችን መመጠን ይቻላል ማለት አዎ ይሄ አሁን ለአራት ሜትር ነው ማለት ነው እስኪ ጥላ አሳየኝ እስኪ ለነገሩ ምን መሰለ አሁን ልጆቹ የሚጥሉት በዘፈቀደ ነው በዘፈቀደ መጣል የለባቸውም ልክ እንደዚሁ አንተ እንደልካው በሙሉ ለክተው መሆን አለባቸው እንደዚያ ቢሆን የተሻለ ይሆናል ማለት ነው ስለዚህ በዚያ ቢሆን ነው ማሪክ ነው እስኪ አንተ ለክታ አሳየኝ ና ቆይ ለለካልና ቻውን አንድ ርምጃና ጣላት እስኪ እዚህ ያለው አን እዚህ ደሞ ይጠቅማል እዚህ ይጠቅማል ተና ለአራት ማለት ነው አራት ጨረስነ ማለት ቢተርፍ ስንዴ ደግሞ እንቀጥላለን እስቲ ስንዴ ደግሞ ስንዴ እንዴት ነው የምናረገው ስንዴስ ስንዴ ያው በአንድ ሜትር አንድ ኮርኪ ነው የምንጠቃ ጥሩ ና ና ቢሄን ካውሰደው እስኪ ይሄው እስኪ ያሳየኝ ስንዴው የምናረገው በ አንድ ሜትር አንድ ኮርኪ ነው የምንጠቀም እሺ እንለካለን ልክ እንደ ማዳበሪያው ሁሉ እሺ 2 3 4 ማለት እስኪ አሁን ይሄ እስኪ ይሄው ስለዚህ ልጆችም እንደዚሁ መለካት አለባቸው ማለት ነው ልክ ደሞ እንደ ማዳበሪያው አዎ በመዳፋቸው ልክ እስኪ ያሳየኝ ይሄን ቆይ ለእንት ልበል እንለካለን አን አዎ አው ልጆቹም በዘፈቀደ ሳይሆን ቀድም ኮርኪ በድ በፍኛቸው የሚመጥነው ነው ያክል እንትን ይላሉ ለክተው በዚያ መንገድ እንትን ይላሉ ስለዚህ ያው ነው እርሻ ያንቀጥላለው እነሱ እየዘሩ ይከተላሉ ማለት ነው ማዳበሪያውና ዘሩን በወዲያ ካንፈር ማዳበሪያውን በመስመሩ አርጉ እንግዲህ እዚህ ጋር እንደምታዩት ያው የፈሩ ስፋት ከፈርፈር ያለው ርቀት 30 ሴንቲሜትር ነው በዚያ ውስጥ ማዳበሪያው ፈሩ ውስጥ ይጣላል እዚህ ማለት ነው አዎ ስንዴው ደግሞ በጣም እንዳይቀበር
ገንገቡ ላይ ይጣላል። ከዚያ በኋላ ወደዚህ ያረስነ ስንል የተወሰነ ጠጋብሎ አፈሩ ሳይጫነው ጠጋብሎ ይቀመጥና ይለብሳል ማለት ነው። ስለዚህ ስመለስ በዚህ ልክ መሰረት ነው። ከወጣ ደግሞ በጣም ወፍ ምን ሊለቅ ነው ስለሚችል በዚህ መሰረት ነው ማለት ነው። መንዘራት ማለት ነው አይደል? አዎ፣ በዚህ መሰረት ነው እየሰራን ያለ ነው። ስለዚህ በጣም አሪፍ ነው ማለት ነው። ይሄ አሁን እንግዲህ ወደ ቀጣዩ ዙር እስኪ ወደ ቀጣዩ እሺ፣ አሞላ ደግሞ ወደ ቀጣዩ መስመር ነው ደነ ገባ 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 ና ገባ ሄድ ወይ ግርሙ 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 አግርሙ ግርሙ ቸርፍሳ ግን ሄጅ ሄደዲ ሎሚ ሎሚ በጣም ጥሩ ነው አዋሞላ። አሁን አዋሞላ ስንዴ በመስመር መዝራቱ ምን ዋና ዋና ጥቅሙ ምን? ስንዴ በመስመር መዝራት ጠቀሜታው አንደኛ ዘር እንዳይባክን ዘሩ በተባለበት ቦታ ማዳበሪያውና ዘሩ እንዲገናኝ ያደርጋል። ሁለተኛ ደግሞ ለአረምና ለኩትኳቶ ቁጥጥር በጣም ጥሩ ነው። አጠቃላይ ላለው ክትትል ይጠቅማል። ከዚያ ውጪ ስንዴ በመስመር በመዝራቱ ይሄን ሁሉ ጠቅሎ እንትን ብሎ ምርትና ምርታማነትን ለማሳደግ በጣም ጠቀሜታ አለው ማለት ነው። ታዳ ሎሚ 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 በሉ ከዛ በሉ እናንተ ደግሞ በጣም ጥሩ ነው አዋሞላ። አይዞ ጥሩ አድርገን የገለጽክልኝ ጠቀሜታውን። ስንዴ በመስመር ስንዘራ ጠቀሜንትና ጥንቃቄዎች ምንድን ናቸው እስኪ ንገር። ስንዴ በመስመር ሲዘራ የሚያስፈልጉ ጥንቃቄዎች አንደኛ ማሳ እንደጋራ አረስ፣ ሁለተኛ ከመስመር መስመር ያለው ስፋት 30 ሴንቲሜትር ማነስ መብለጥ የለበትም። ከዛ ውጪ ደግሞ ጥልቀቱ ከሶስት እስከ አምስት ሴንቲሜትር መሆኑን ማረጋገጥ፣ ከዚያ ማዳበሪያውና ስንዴው በደንብ መልበስ እንዳለበት ጥንቃቄ መውሰድ አለበት። በዚህ አጋጣሚ ለሌሎች አርሶ አደሮች ማስተላልፈው መልእክት ስንዴ በመስመር ማዳበሪያና ዘሩ በጥንቃቄ እንዲያዝ፣ ማዳበሪያና ዘሩ በአገባብ እንዲሆን ሁሉም አርሶ አደር በመስመር መዝራት እንዳለበት በዚህ አጋጣሚ መልእክት አስተላልፋለሁ። አቴ ማዳበሪያ ጨመር አድርግበት ብለለው። እሺ፣ በጣም ጥሩ አዋሞላ። ያው ስንዴን በመስመር ለመዝራት በምክረ ሀሳቡ መሰረት
ያው ፍቃደኛ ሆነህ ሌሎች አርሶ አደሮች ተሞክሮውን ለማስፋት ያደረግልን ትብብር እኔ በጣም ደስ ስላለኝ በጣም ነው ማመሰግን። አይዞ በርታ፣ ጠንክር። በልቻው። እሺ፣ አይዞ። እሺ፣ አሎ። እሺ፣ አሁን እንግዲህ ያው ባያችሁት መሰረት ስንዴ በመስመር ስንዘራ ያው ከመጀመሪያ መደረግ ያለበት ነገር ምንድነው? የማሳ መረጣን በመጀመሪያ ማስተካከል ነው። የማሳ መረጣ ሲባል ምንድነው? ውሃ የማያቁር ቦታ መሆን አለበት። ሲደመር ያን ከመረጥነ በኋላ ደግሞ ቢያንስ ከሶስት ከአራት ጊዜ ታርሶ በአምስተኛው ሙሉ በሙሉ ዘሩ መዘራት አለበት። ይህን ስናደርግ ግን ግብዓት አጠቃቀማችን ማለትም በምክር ሀሳቡ መሰረት መሆን አለበት። የግብዓት አጠቃቀማችን መስተካከል አለበት። ይህም ሲባል ምንድን ነው? በሄክታር የሚያስፈልግ ያው አንድ ኩንታል ኤንፒኤስ፣ ሁለት ኩንታል ዩሪያ ነው አጠቃላይ የሚያስፈልግ። ነገር ግን በዘር ወቅት የምንጠቀምበት አንድ ሶስተኛው ወይም ደግሞ በሄክታር 66.6 ኪሎ ግራም ነው የሚያስፈልገን። ሌላኛውን ግን ቀሪውን ዩሪያ የምንጠቀመው ከ35 ማለትም ዘሩ ከተዘራ ከ35 እስከ 40 ባለው ቀን ጊዜ ውስጥ እንጨምራለን ማለት ነው። ያው ሌላው ደግሞ ያው ምርጥ ዘር ነው። ምርጥ ዘር ያው በሄክታር የሚያስፈልገን 100 ኪሎ ግራም ወይም ደግሞ አንድ ኩንታል ነው። ስለዚህ ይህን መጠቀም አለብን ነው። ከዛ ባሻገር ስንዘራ ከመስመር መስመር 30 ሴንቲሜትር መሆን አለበት። ሌላ ምንድነው መደረግ ያለበት? ስንዴ በመስመር ስንዘራ ተሰነጠቅን በኋላ ማለትም ፈሩን ካወጣን በኋላ ማዳበሪያውን ያው በትክክል እዚህ ጎርጓዷ ላይ ነው የምንጠላት። ያን ካደረግን በኋላ ደግሞ ስንዴዋን ደግሞ እዚህ እንትኑ ላይ ደረቱ ላይ ማድረግ አለብን። ለምን? በሬው ሲመለስ በዚህ አልብሶት መሄድ አለበት ይችኛ ተረፉ። ምክንያቱም መሆን ያለበት ምንድን ነው ጥልቀቱ፣ የዘር ጥልቀቱ ከ3-5 ሴንቲሜትር መሆን አለበት ነው። በመጨረሻ መልእክት የማስተላልፈው ማንኛውንም የግብርና መረጃዎችን ለማወቅ በነጻ የስልክ መስመር 88 በመደወል ያው ማግኘት እንደምትችሉ ያው መልእክቴን አስተላልፋለሁ።